ከማገራ ነው ተበልልኝ አሰዱ ፈታ ከማገራ ነው ተበልልኝ እስ እኛ ጁን ፈታ አማቆማን ነው ብቻው ነው የመጣው አምቦ ላይ ምን አለ አምቦራ ማርቀብዳ አምቦራ ቢያክያቱ አገሬ ነው ይላል ለኢየሱስ ክብር እልልታ ጨብጨባ አሁን ጸልያለሁ በላ አመስ ይፈንቀረጣ አሁን ከጸለይኩ በኋላ የገከር ደይቦዳ ሶስት ጉዳይ ይሆናል ወንተ ሰዲታ አሜን አንደኛ ነገር ተኮፋ አሜን ወገብ ላይ ያለው ትልቁ ወገብ ዲስክ በጣም ያማል ዱግደከ ሲጥኩባ ለፈ ከሰት ሁለተኛ ነገር ሀክሞች አንተን ከትንሽ ጊዜ በኋላ ሙሉ በሙሉ ሽባ ነው የምትሆነው ብለዋል ማን ያለ ደምቴ ሽባታ ታሰጥን ይደም እሺ ነርቭ ችግር አለ በተብላ ነርቪስ እንድኩባ አዎ አሁን አገብታ አንድ ብለስ ሄሩም ተርታ ሄሩም ተርታ ንቲ ቀብዳ ጆሮ ለማንቀባ ሁለት ልጆች አሉኝ አሁን በጉባኤ ፊት መናገር አይመችም እንጂ አሁን ጉባኤ ፉንድረት ድበቹ እንደንደው መለይ ይሄ የመጣው በሽታ ስምት ከንሲድ ኡኩቡ ከነጀቹዳ አሁን ከባለቤት ጋር እስከማተኛ ድረስ ብዙ ጉዳይ ሆኖ ያያለ ሲወጂን አከኝ ረፍዱ ሲ ወይድር ስሩም እውነት ነው ይላል ጤና ያለ ፋሪ ከንጅሮ ከሷ ጋር ያለ ብቻ አሁን ሰላም ሁሉ ይያለ ነገኝሁም ቱንጅሮ ስሩም እግሪ ደነዘዛ ሉከኬ ሲጂ እጂ ደነዘዛ አርከኬ ሲኡኩባ ወገብ ይመለስ ዱክደጌ ገድረት ኦጂዩ ዳቤራ ምንም ስራ ቆሟል ይያለ ነው አሁን እንደ ነው የምትሆነው በል አመከነታታ አሁን ነው መጸልልክ አመስ ይፈቀደዳ ዛሬ ከዚህ እንደወጣክ አማ የውባቱ ሀግን በትታለ ማን ያለ ደምቴ ሲቲሄት የገደምቴ ቦዳ አንደኛ ተኮፋ ዲስክ ብቻ የለም ትባላል ዲስኪን ኬ ፍሬድ አጀደም ሁለተኛ ነርቭ ይጣፋትላ ነርቪስ እንጂሩ ጀ ሶስተኛ መኝታ ተፈውሷል ረፈን ኬ ሲሬን ኬ ፈየራ ይወቲ መልካም ሆኗል ልቡን ኬ ጅሬኝ ኬ ነጋ ተይራ አሁን ሞሎት ይችላል መኖር ይችላል ተፈውሷል በላ Hallelujah. Amen. Ruth is agamado. Yachi nati yazat. Tolo yazat. Nay what is he? Tolo bene. Nageta, le Jesus, kabere del tachabachaba. Yana san sauka watrekabati. Arada omerati. Aidal maira sam. Chir dazala. Tero. Ah, nasty. Quote me. እኔ በጣም የገረመኝ ነገር ይሄ ሰው እዚህ ግቢ ገብተ ቆይታ አሁን ነው የመጣው በሮሲ ያለሙ ዳፈንፈ ያለሙ ፈንፈ ሰዓት ይመቀታይ አማ ሰዓት ሰገልተን ሲኔ አሁን ገቦ ያለ ነው እስቲ አሜን ወይ ጧታ ለመጣ አሁን መጣው ያለ ነው አሁን ገቦ አለ ይሄ ሰው ዛሬ ባይጸልይ ኖሮ የዛሬ አምልኮ በህይወቱ የመጨረሻ ቀን ነው ሲሄድ ሽባና ሚያና ሲዳ እንደሳ የወበ ጌታ ፊት ጌታ መልካም አይደል መልካም ይመስልኛ እየሱስ ዛሬ ለሙከራ አልመጣ ና ሄደል ይመዝ ሩጥልኝ አ እንደል ሄዳ ቶሎበል እንደል ሄደልኝ ሄደዛጋ ያቺ እናት ቁም እናት እንዴት ነሽ እሺ ጌታ ሆይ በስቲ ጌታ ሆይ ጌታ ሆይ ድገሚ ጌታ ሆይ ጌታ ሆይ ድገሚ ጌታ ሆይ ጌታ ሆይ አማሚ እማ ቤት ነች እማ ቤት ናይ ቶሎ ብለሽ እሺ ለጌታ ከፋለ ክብር ክብር አለው ለጌታ ለኢየሱስ ከሲ በላይ ገበዋል ያነሳን ሰው ከወደቀበት እሰዋለሁ ምረት አይንን ማይረሳም ቸር ዘላለም ሰው ከወደቀበት እሰዋለሁ በኢትዮጵያ ምድር ተቀመን እንዳገለግል ቻንስ ስጠን ጌታ ነው መላእክቱ እኚህ እናት ዛሬ ባይጸልይ የቀረው ጊዜ ከዚህ በኋላ በወረ ደረጃ
ግን ከትንሽ ቀን በኋላ ይጠፋል ቀጥሎስ በሚያስጠላ ሁኔታ ሚሆነው እማቤት ሰላም በአንቺ ግለጭሴ ጌታ ሆይ በስቲ ጌታ ሆይ እኔ በስቲ እኔ መሞት አልፈልግም መሞት አልፈልግም ድገም እስቲ መሞት አልፈልግም ልጸልይልሽ አዎ መፈወስ ትፈልጋለሽ አዎ እግዚአብሔር በሚያምሽ ቦታ ላይ ጫኝ እጅሽን እሺ ለጌታ ለኢየሱስ ቆማችሁ ቆማችሁ ለጌታ ልታላችሁ ወይ የሞታዋች አይሰራም በህይወቴ አይሰራም በህይወቴ ገርበቶታል ነገሩን አባቴ የሞታዋች አይሰራም በህይወቴ አይሆንም በህይወቴ ገርበቶታል ነገሩን አባቴ የሚውጣውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያዬን ሲያንሻብብ ጥናት ደርሶ ልነሳ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ በሳት ቅጥሩ ሲቀጠረኝ ጠላት በበቀል ሳይመጣ ስልጣን የለው በኔ ላይ አለቃ አይሆንም የበላይ እንዲያውም አይደለን መጓደዴ በመስቀል ስር ነው መወለዴ ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያውም አይደለም መጓደዴ በመስቀል ስር ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያውም አይደለም መጓደዴ በመስቀል ሞት ነው መወለዴ ስልጣን የለውም በኔ ላይ አለቃ አይሆንም የበላይ ጮት ልታላችሁ ወይ ለጌታ ጠላቴ ተውዬሃለሁ ተው ነግሬሃለሁ ሟርተኛ ነግሬሃለሁ ኃይለኛ ነው ከኔ ጋር ያለ ኃይለኛ ነው ከኔ ጋር ያለ ተዋጊ ነው ከኔ ጋር ያለ አቤት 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 ከሱ በላይ ከሱ በላይ ከሱ በላይ ከሱ በላይ ከሱ በላይ ከሱ በላይ ከኢየሱስ በላይ ከሱ በላይ ከአምላክ በላይ ከሱ በላይ ሰይጣን የሚለው ሌላ ወሬ የሚለው ሟርተኛ የሚለው በሽታ የሚለው ሌላ የጠራኝ እግዚአብሔር እሱ አለው በላ የጠራኝ እግዚአብሔር እሱ አለው በላ መከራ ያለፊት ሃሌሉያ አሜን። ይህን ትንቢት አልጠራጠርም። የሆነ ሴትዮ አይደለም ቦታው አሳየ። ልጄ እመቤት ሆይ አንዴ ቁጭ ብሉልኝ እስቲ። አሜን አሜን። ለሰው ልጅ አንድ ቀን ይሳካል። እስቲ ቀኝ ከፋርግና ዛሬ ግን ይሳካልኛል። ዛሬ ግን ይሳካልኛል። በጌታ ድገሙና ዛሬ ግን ይሳካልኛል። ዛሬ ግን ይሳካልኛል። ድገሙና ዛሬ ግን ይሳካልኛል። ዛሬ ግን ይሳካልኛል። አምጪ ሲዲ አምጪ ሲዲ። ያኪን ቤት አራተኛ ደረጃ መድረሱ የሚገልጽ ሲዲ አምጪ። እስቲ ሲዲ አምጪ ሲዲ። ለጌታ ለኢየሱስ ክብር ስጡ። አቤት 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 ክብር ቆማችሁ ለጌታ ልታላችሁ ወይ? ይሞታል ብሎ ጠላቴ ጠላቴ አዋጅ ቢያስነግር በኔ ላይ በኔ ላይ አዋጁ እንደሆን አይሰራም አይሰራም አምላኬ እኮ አለ ከኔ ጋር ከኔ ጋር ልቤ ጸና ጸና አለቱን አይጸና በኢየሱስ ላይ ጸና በውዴ ላይ ጸና ልቤ ጸና ጸና ባለቱ ላይ ጸና እልልታ ጭብጨባ ለጌታ ልቤ ጸና ባለቱ ላይ ጸና በኢየሱስ ላይ ጸና አቤት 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 አባብዬ ጠላቴን በከንቱ ቀጣ
ወርደቴን ስጠብቁ መከበሬ መጣ ጌታ ደርሶ ነገሬ ስነካልኝ ያሰመረኝ ጀመረ ጾትልታ ላላ ደሴን አንቀቦ አቤት ቀዘ ላላላላላ ላላላ ደሴን አንቀቦ አቤት ቀዘ ላላላላላ ላላላላ ደሴን አንቀቦ አቤት ቀዘ ላላላላላ ጨብጨባላችሁ ወይ ለጌታ አባብዬ ጠላቴ በከንቱ ቀጣ ውርደቴን ስጠብቁ መግበሬ መጣ ጌታ ደርሶ ነገሬ ስነካልኝ ያዘመረኝ ጀመረ ስነጋልኝ ላላ ደሴ አንቀቦ አቤት ሃሌሉያ አሜን ጌታ ሆይ ጌታ ሆይ ስሜ ይባረክ ስሜ ይባረክ አንተ ዓለሙ አንተ ዓለሙ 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 ማነው ስሜ ማነስሚ አላሙ ማነስሚ አላሙ ለጌታ ለኢየሱስ ይሄ ለታችም ተባ አይ ናይ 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 በዚህ ልመሽ ለፍተሽ ደክመሽ ኖረሽ ቤት አገኘው ብለሽ ኖሮ ጀመርኩ ስትይ መጥቶ ቤትሽን በተነው አይደለም ቤትሽ ከእጅ ወጣ አይደለም ባዶንሽ አይደለም ሂጂ ኪሱ ይዘሽ ነይ ሂጂ ቶሎ በይ ለጌታ ለኢየሱስ ክብር ስጡ አቤት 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 ክብር ቆማችሁ ለጌታ ልታላችሁ ወይ ይሞታል ብሎ ጠላቴ ጠላቴ አዋጅ ቢያስነግር በኔ ላይ በኔ ላይ አዋጁ አይሰራም አይሰራም አምላኬ እኮ አለ ከኔ ጋር ከኔ ጋር ልቤ ጸና ጸና ማለቱን አይጸና በኢየሱስ ላይ ጸና በውዴ ላይ ጸና ልቤ ጸና ጸና ማለቱን አይጸና እልልታ ጭብጨባ ለጌታ አምጣ ወጣ አይደለም ከእጅሽ ተበተነ አይደለም ባዶንሽ አይደለም አሁን በክራይ ቤት ልትሞች አይደለም ሰይጣን መጥፎ እኮ ነው ቤቷ ወጥቷል ኑሮ ተበትኗል እሬሳው ብትወጣ አሁን እንዲህ ነው የሚሆነው እንቺ ቤትሽን መለስኩ አሜን አረ ለኢየሱስ አቤት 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 ክብር ቆማችሁ ለጌታ ልታላችሁ ወይ ይሞታል ብሎ ጠላቴ ጠላቴ አዋጅ ቢያስነግር በኔ ላይ በኔ ላይ አዋጁ አይሰራም አይሰራም አምላኬ እኮ አለ ከኔ ጋር ከኔ ጋር ልቤ ጸና ጸና ማለቱን አይጸና በኢየሱስ ላይ ጸና በውዴ ላይ ጸና ልቤ ጸና ጸና ማለቱን አይጸና እልልታ ጭብጨባ ለጌታ ልቤ ጸና ማለቱ ላይ ጸና በኢየሱስ ላይ ጸና አቤት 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 አባብዬ ጠላቴን በከንቱ ቀጣ ውርደቴን ስጠብቁ መከበሬ መጣ ጌታ ደርሶ ነገሬ ስነካልኝ ያዘመረኝ ጀመረ ጮትልታ ላላ ደሴን አንቀቦ አቤት ቀዘ ላላላላላ ላላላ ደሴን አንቀቦ አቤት ቀዘ ላላላላላ አቤት ቀዘ ላላላላላ ጭብጨባላችሁ ወይ ለጌታ አባብዬ ጠላቴን በከንቱ ቀጣ ውርደቴን ስጠብቁ መግበሬ መጣ ጌታ ደርሶ ነገሬ ስነካልኝ ያዘመረኝ ጀመረ ስነጋልኝ ላላ ደሴ አንቀቦ አቤት ሃሌሉያ አሜን አንድ ቁጭ በል እስኪ ዛሬ ዘር ነው የዘረኛ ነው ዛሬ ንግግር ነው ይሄ ጉዳይ ሁሉ ምዝጋናችን መቼ ነው ሙሉ የሚሆነው ከፊታችን ባለው ቅዳሜ ቀን አሜን እዚህ ቦታ ላይ አሜን ዛሬማ ቅዳሜ ግን ቅዳሜ ለእናንተ ነው ሃርድ ኮፒ የሚያስፈልገው እኔ ዛሬ ደርሻለሁ ቀኛችሁ ከፍ አድርጉልኝ
እንዲ ይሆናል አሜን ለመሆኑ ሄዶ ሄዶ ይሄ ጉዳይ ምን ሊሆን ነው ብላችሁ እየፈራችሁ ያላችሁ ሰዎች ስሙኝ ያ እየፈራችሁ ያላችሁ ነገር እየሰጋችሁ ያላችሁ ነገር ያ ሳምንት ያ 15 ቀን ነገሩ ተገልብጦ አሜን የምዝጋና ሳምንት ይሆናል አሜን የምዝጋና ወር ይሆናል ይሆናል እስቲ አነ እየሰጋው እየሰጋው እየፈራው እየፈራው ያለው ያለው ያቀጣይ ሳምንት ያው ቀጣይ ሳምንት ያቀጣይ 15 ቀን ያቀጣይ ወር ያው ቀጣይ ወር ነገሩ ተገልብጦ ነገሩ ተገልብጦ በኢየሱስ ስም በዚህ በኢየሱስ ስም የምዝጋና ወር ይሆንልኛል የምዝጋና ወር ይሆንልኛል የምዝጋና ወር ይሆንላችኋል አሜን ቁጭ ብለ ሳንደ አንሳነ ኢየሱስ አይልም ኢየሱስ እናት አትሞት አሜን አባት አይሞትም አይሞትም ወንድሞች አይሞትም አይሞትም ቤታችሁ ለሞት አይሆንም አሜን ሐዘን አይሆንም አሜን ኪሳራ አይሆንም አሜን ለቅሶ አይሆንም አሜን ጭንቅ አይሆንም አሜን እንደዚህ ጉድ አይደገምም አሜን ለቅሶ አይደገምም ሐዘን አይደገምም አይደገምም እስቲ በእኛ ዘር ማንዘር በእኛ ዘር ማንዘር በኢየሱስ ስም ብሉ እስቲ በኢየሱስ ስም ኪሳራ ኪሳራ ሐዘን ሐዘን ለቅሶ ለቅሶ በፍጹም ብሉ እስቲ በፍጹም ድጋሙ በፍጹም ብሉ እስቲ በፍጹም በፍጹም ብሉ እስቲ አንዴ በፍጹም ዛሬ ማታ ለሁላችሁ ያማረ ጉዳይ ይሆናል አሜን እኔ ያለ እጉደ ወደ እጃችሁ የገባ ያየው ነኝ ያለቀ ነገር እንዲሆናል አሜን ለዋታ የዋጣው ይተፋል ይተፋል አንኮ ቤቱ የለም እኮ ተበትኗል እኮ ባዶ ሆነ እኮ ሌላ ጉዳይ ተጀምሯል እኮ ቤት የለም ምን የለም ከየት መጥቶ ምንድን ነው የሚያስብለው ዛሬ ማሮጋን ጉዳይ አለ የምናምልኮ አምላክ የሰከነ አምላክ ነው አሜን ይስ እንዲ ይሆናል በዚህ ወር ውስጥ ለብሶቻችሁ ለመጀመሪያ ጊዜ መንግስት ይተባበራል አሜን አህዛቦች ይገዙልሃል ይከዛል በሮች ይከፈታሉ ይከፈታል የሥራ በር አሜን የውጭ በር አሜን የትዳር በር አሜን ይከፈታል ይከፈታል እስቲ ስልካችሁን ከፍ አድርጉ መልካም ዜና ይሰማል አሜን ስልክ ይዛችኋል ወደ ላይ ከፍ አድርጉ በዚህ ስልክ አሜን በቅርብ ጊዜ አሜን ሰበር ዜና አሜን መልካም ዜና አሜን ጥሩ ዜና አሜን ስለ እናት አሜን ስለ ወንድሞች አሜን ስለ ቤተሰቦች አሜን እግዚአብሔር ያሰማቸዋል አሜን እንደ ትላንትና የሚያስጠላ አይደለም መልካም ዜና አሜን ሰበር ዜና አሜን መልካም ዜና አሜን ሰበር ዜና አሜን ሰበር ዜና አሜን ለአንዳንዶቻችሁ ለስራ ጉዳይ ይደወላል ይደወላል ለትዳር ይደወላል ይደወላል የጠፋው በሰብይ ይገኛል አሜን ያጣው ጉዳይ ሁሉ ይመለሳል አሜን እስከዛሬ ያልተፈረመ አሁን ይፈረማል ይፈረማል አሁን የማሮ ይህ ንግግር ለአንዳንዱ ቪዛ ይሆናል ይሆናል ዳኛ ይሆናል ይሆናል ገንዘብ ይሆናል ይሆናል ፈውስ ይሆናል አሜን ከዛሬ ጀምሮ በኢየሱስም ቤታችሁ ላይ አይደገምም አይደገምም እሺ አይሆን መስያን አይሆን እሺ አይሆን መስያን አይሆን እሺ ሻሎም መስያን ሻሎም ከተኛው ጋር ሶዶፒያስ ሶዶፒያዲ አከመት ያከመት ያጋን አጫጭ ፕሮግራም አለ አኔ አጫባታና ወሰሱ ታማይሮ አሜን ሃሌሉያ ሳምባሽ ውጣሉኝ ጣፈለ ችግር አለ ያሉኝ ሁለቱ ክራርቶች አሞኛል አለች ነሃሶ ሃሶ ነርከይ ዳሶ ያይታ ናይራ ያሰጋንደስ ናይዲ ታሪክ አገ ማገኘ አገ ማነስ ምን ማገ ለጌታ ክብር ከፍ አለ ለኢየሱስ ቻሱ ያው ተፈውሳለች አንድ ልጅ አለ አለች እሱ አንድ ልጅ አለ ስትገታ ማገኘ ያለ ማገኘ ምገርም ነው እየሰማችሁ ነው ወለተኛ እዚህ መስማ ብዙ ህዝብ አለና ከማጋ መጣሽ አንድ ልጅ እዚህ አለ ገና እሱ ሲነሳ ማገኘ ያለ ገታ እሱ ማገኘ ይሄን ሰው በአይን እንደማይ የእናታችን አንፈውስ እዚህ ቦታ ላይ ያቆመ ጌታ ነው መላሱ ከአንድ ደቂቃ በኋላ ሲትየት አዲስ ጣፊያ አሜን አዲስ ኩላለት ሳምባ ሰላም አሜን አሁን በሽታ ነገ አይደለም አሁን ፈውስ ሆነዋል
ለጌታ ለኢየሱስ ክብር ስጡ እልል በሉለት ለኢየሱስ ትይ አምላኬ ክብርልኝ አምላኬ ክብርልኝ አምላኬ ክብርልኝ ለና ምን መላሻለኝ አምላኬ ክብርልኝ አምላኬ ክብርልኝ አምላኬ ክብርልኝ ለና ጆቻሱ ከፈርኩት አበቃለሽማል በጽሞን ረሳ ከንበር ስመጡልኝ በስቶብኛ በዛ አልካዬ ገባ ነገሬን ዝትለዋውጠ መርኮይን በጥበብሱ ስትመለሰው ኃይልን ስታደስ ጉልበቴን ስታበረተ ተባረክ እንጂ ሌላ ምን ልበለ ጌታ አምላኬ ክበርልኝ አምላኬ ክበርልኝ አይነዋን የረ ወሰኝ ያት ሀጠላ ሀች ዶሚን ጣፈን የገ ወረታ አሜን ሀገላንተ ወረታ አሜን ሳምባይ ወረታ አሜን ኩራርቱ ወረታ አሜን ኒጥስኩ ባግደነ ሳሮ ባግደነ ዳፍሩስ ደነ ሀቾ ማርሲ ባዳነ ኔ አውዝን አኮ እርነጅ ሳይወንተ ነው ደስ እሺ አሜን ለኢየሱስ ክብር እንቅልፍ የለ ሰላም የለ እረፍት የለ ያጃ አሁን ደሞ ዛሬ የት እንደወደቀች ራሱን ሳታቀ እስከ ነገ ድረስ ከብዙ ቆይታ በኋላ ለመጀመሪያ ጊዜ ሙሉ ፈውስ አሜን አይ ሰርታ አሜን አይ ነው ዋነ ለማገኘ አንዩ አይ አዩ አይ ነው ዋነ ለ ነን ነው ሳካባ እፍዩ ደው አክመ ወይ ጀራይ አይ ሲ አይዲ እንኮ ሳይ ባዋ ያጎሰና እሺ አሜን ለኢየሱስ ክብር እልልታችሁ